بسم الله وولد ونفس قدوس أهدو أملاك آمين أنكوان لكتاتشن لمرايتاتشن ليسو كرسوس لسومو صوم أدرسان أدرساتشيو صوم بكريستيانو بمسلمون بهندوزمون بليلوچم يهايمانو تقوامات يتلمد يسرات يسرات عملكو يمجمرياونا تنتاوينت ياللمونو يترغاغت سيون كلهم يميصومبتن مكنياتوننا غيزيون اند امنتو سرات ياكناونالو انيام زاري يكاتيت 9 قن يميجمرون የጌታችን የመድኃኒታችን ኢየሱስ ክርስቶስን ከዛሬ 2000 ዓመታት በፊት ወደ ገዳመ ቆሮንቶስ በመሄድ የጾመውን ጾም የሱ ተከታዮች እንድንጾመው ቤተክርስቲያናችን በየዓመቱ ታውጃለች። የምናመልክባት አጥቢያ ቤተክርስቲያናችንም ይቺ ማለት ነው። የዘንድሮን ጾማችንን ለየት ባለ ብቃት እንድንጾመው አበክራ ጥሪዋን ታስተላልፋለች። ጾማችን ጸሎታችን በምን ላይ ያተኮረ መሆን አለበት? እንግዲህ አንድ ሱባኤ ሲያዝ ለዛ ሱባኤ አንድ ምክንያት ይኖራል። በዛ ዓላማ ላይ የተመሰረተ ነው የሚሆነው። ዳዊት ቤተ መቅደስን ለመስራት ሱባኤ ገባ። ከዛ ያለፈ የክርስቶስ ወደዚህ ዓለም መምጣት የክርስቶስ መወለድ ያ ተገልጾለት እንደወጣ ነው ታሪኩ የሚያሳየን። ጾም ጸሎት ሱባኤ በመናደርግበት ጊዜ በምን ላይ የተመሰረተ መሆን አለበት? ምንድነው የምንፈልገው? አንድ የሚደረግ ነገር የሆነ ነገር ያስፈልጋልና በዛ አንጻር ነው እንግዲህ ነዚ ይሄንን ጾም በመንጾምበት ጊዜ ቤተክርስቲያናችን ለዚ ሱባኤ ማስተዋሻ ይሆን ዘንድ የአሰበችው የጾም ሪስ አለ። የግድ የጾም የጸሎት ሪስ እንዲኖረን ያስፈልጋል። ያ ደግሞ ያ ነገር መልስ እስከሚያገኝ ድረስ ለዛ ለምን ጠይቅለት መልስ እስከሚያገኝ ድረስ ሁል ጊዜ ያንን ነገር በመደጋገም በዛ ርዕስ ላይ ጸሎት ማድረግ ያስፈልጋል። ወዳው ይመለሳል ማለት አይደለም፣ ወዳውም ይመለሳል ወዳውም ማይመለሳል። ለዛ ሁሉ እንግዲህ የእግዚአብሔር ቅርና ዓላማ አለውና የዘንድሮ የጾማችን ርዕስ የሚሆነው ሀገራችን ህዝባችን አሁን ባለበት አሳሳቢ ሁኔታ እንደሆነ ሁላችንም እናውቃለን። በየቦታው ክርክር፣ በየቦታው ጸብ፣ በየቦታው ግድያ፣ በየቦታው ንትርክ ነው እና ያቺ ሀገር እንደነበረች የጥንቷን አንድ ኢትዮጵያ በእውነት የጥንቷን ያለ ሚዛ እንድትቆይ ተቃውሞችንም የሚሆን የሚቃወሙትንም እግዚአብሔር በጸጋ በረድኤት መልካም እንዲያሳስባቸው መሪዎችንም ደግሞ መልካም አሳስቦ ለሀገርና ለወገን የሚጠቅም ስራ እንዲሰሩ ለስልጣን ለበላይነት ለገንዘብ ሳይሆን ለሀገር ለወገን ለኢትዮጵያ አስቦ እንዲያደርጉ ያንን ሁሉ እግዚአብሔር ያንን ሁሉ ሊያስተካክል ይችላል። ወገኖቼ ልቦናቸው አይምሯቸው ከተመለሰ መልካም አስተዳደር ቢያደርጉ እንዲያደርጉ ቢያደርጋቸው እነዛም ደግሞ ተቃዋሚዎች ክፍሎች መልካም ነገር እንዲያስቡ አሁን እኮ ማንንም ማን የትኛውም የት የትኛውም ያ ትክክለኛ ሆነ እግዚአብሔርን በእግዚአብሔር እጅ ነው ያለችው ያቺ ሀገር ወገኖች በእግዚአብሔር እጅ ነው ያለችው። ወደ እግዚአብሔር ካልተመለስና የእግዚአብሔርን ጸጋ ኃይል ይዘን እስካልተጓዝን ድረስ ያ አንድነት ያ ሰላም ይመጣ አይችልም። ለኢትዮጵያ የተሰጠው በእግዚአብሔር በኩል የሚገኝ ጸጋ ነው። ያ ነውና ከእግዚአብሔር ጋር መገናኘት ያስፈልጋልና እንግዲህ የመጀመሪያው ሀገራችንና ህዝባችንን እያሰምን የምናደርገው ሱባኤ ነው የሚሆነው።
ሁለተኛው ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሁላችሁም ታውቃላችሁ አንዲት ቤተ ክርስቲያን ስትባል አንድ ሲኖዶስ አንድ ፓትርያርክ በዛ አይነት እንድትዳደር ነው ቀኖናው የወሰነው አባቶቻችን የመደቡት ያዘጋጁት እስካሁንም የነበረ አሁን ግን እንደምታውቁት ያው ከሁለት ሶስት ከሶስት አራት የተለያየ ልክ እንደዚሁ እንደ ፕሮቴስታንቱ ይሆኑ ነው ያለውና እንግዲህ ከዛ ሁሉ ኦርቶዶክሳዊት ተዋህዶ ጥንታዊት ቤተክርስቲያንነቷን የምታረጋግጠው በመከፋፈል የሚመጣ ነገር የለም በመከፋፈል ከመጣ አንዱ መከፋፈል ወደ ሁለት ከሁለት ወደ ሶስት እንዴ ያለ የተከፋፈለ ነው ሄደው የፕሮቴስታንቱ ዓለም እንደዛ ነው ተከፋፍሎ ይቀርው እና ይሄ ለህብረተሰቡም ለእምነቱም ለእግዚአብሔርም የሚጠቅም አይደለምና በዛ ዙሪያችን ቤተክርስቲያን ማሰብ ያስፈልገናል የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛው ይቺ አጥቢያ ቤተክርስቲያናችን ናት ሁላችሁም እንደምታውቁት እቺ አጥቢያ ቤተክርስቲያን በውጭው ዓለም ላዘነው የሚረጋገበት ለተጎዳው የሚደርስለት በእውነት መጽናኛ መረጋጊያ የሆነች እንደዚሁም ደግሞ ሀገር ቤት ላለው ወገናችን ተስፋ ከዛም ባሻገር አስፈላጊውን እርዳታ በማድረግ አገልግሎት የምትሰጥ ቤተ ክርስቲያን ናት በውጭም በውስጥም በአፋም በሌላ ሁሉ በእውነት ትልቅ ስራ እየሰራች ነው ወገኖቼ በዚህ አይነት ሁኔታ በዚህ ቤት መኖራችንን አይደለም ማየት የሚገባን የሰራነው ከዚህ የበለጠ ነው ያንን ብናስቀምጠው ሌላም ነገር ይሰራልን ነበር የሚበልጠውም ያ ነው ወገኖቼ ህንፃ መገንባት አይደለም ህንፃ ሰዎችን መገንባት ነው እኛንን መታነጽ መገንባት የሚያስፈልገንና ያ ነው እንግዲህ ሊቀርም የሚገባው አንድ አባት ከኢትዮጵያ መጥተው እዚ የገንዘብ እርዳታ ጠይቀው ነበር አቡነ ማናቸው ይባሉት እልባቁ ማናቸው ባለፈት የመጡት የወለጋው እሳቸው እዛ ኢትዮጵያ ሰሰማው አሉ ትልቅ ካቴድራል ልዩ ህንፃ ያለው መስሎኝ ነበር ያየሁት አሁን ግን ስመጣ እንደዛ ሆኖ አይደለም የገመትኩት ሁሉ እንደዛ አይደለም አሉ እና በኋላ ስናስረዳቸው የሚበልጠውን ስራ እየሰራችሁ ነው ለማለት በቅተዋል እና እንግዲህ ለዚች ቤተ ክርስቲያንም ያው እንደምታዩት የህንፃ ሁኔታ ይህን ያህል የሚሄድ አይደለም እያየነው ነው እና በዛ ዙሪያም ጸሎት ያስፈልጋል ጾም ያስፈልጋል ያ እንግዲህ እንደዛ ነው እግዚአብሔር ለኛ አልፈቀደም ወይንም ፈቅዷል ያንን ነገር አንድ ነገር አድርግ ብለን ስናበቃ ልንጠይቀው የሚገባ ነገር ነው ቅድም እንደገለጽኩት የህንፃ መሰራትና ለመሰራት አይደለም እኔ አሁንም እኔ የማየውም የምሰማውም መጀመሪያ ህብረተሰቡ ክርስቲያኖቹ መታነጽ አለባቸው ክርስቲያን መሆን አለብን እኛም እውነተኛ ካህናት መሆን አለብን እናንተም ደግሞ እውነተኛ ክርስቲያኖች መሆን አለባችሁ ያ ነው ህንፃ እነሱን ሳናንጻቸው አንጹ ብለን ሰጠናቸው ተተውን ሄዱ ይሄ እንግዲህ ያ ክርስትናው ቢገባ ኖሮ ክርስቲያኖች ብንሆን ኖሮ እንዲህ ያለው ነገር አይፈጸምም ነበር እና ለዚህም ጸሎት እንድታደርጉ ይሄ የሱባኤው ጊዜ እነዚህ ሶስት ነገሮችን ያዘ ነው የሚሆነው የምታስቡበትና ሀገርን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እና እቺን አጥቢያ ቤተክርስቲያን በማሰብ ነው ሌላው እንግዲህ እያንዳንዳችሁ የግላችሁ የራሳችሁ ይሆናል ይኖራል የግላችሁን በመታደርጉበት ጊዜ አንድ ነገር በመታሰቡበት በመትፈልጉበት ጊዜ ለእግዚአብሔር ስታቀርቡ እነዛን ዞች እነዛን የምትጠይቋቸውን ጥያቄዎች ሁሉ ያዟቸው በማስተዋሻ ያዟቸው መልስ ስታገኙ ያንን ነገር ታልፉታላችሁ መልስ የሚመጣበት ይሆናልና በዛ ደረጃ እነዚህን ሶስት ነገሮች እንድናስብ ሬስ ለዚህ ለጾሙ ጊዜ ሬስ የሰጠኋችሁ እነዚህን ሶስት ነገሮች ነው በዚህ ላይ እንድታስቡ ለማሳሰብ ነው
صوما أчин صلوات أчин ماشي يت مهون على البت يه يا واج صومنا يه يا واج صلواتنا بمهونم بقلسنا بمهيبر ببيت كريستيان لفصل من الجبانو لازم اندامج ببيت كريستيان أчин كليتو يمجمر ينقص صلوات ما تعود مشتو يمزلك يسرق صلواتنا تمرت عرب كدامي ودنا ببالات بوراوي بميتاشن بونه تكلمانوت يكداسي عجل غلطه شفاس مالو مانن يوم ارثوذكساوي ينن صومس او مالو يميل كريستيان مدرك ميجاباو بزي بوراها صوم توات يمي ماتشو ماتا يمين مجو طوات يسولوتو تساتف المون يقبال للان كداسيونم بتمنى كده عرب يمين مجو قدامي يمين مجو اهور تغينتو يكداسيو قدمتن يامون عالبتنو يميلو انجدي النزيح بازيه يهي ياواج صومنو يقل صوم سيهونو معنم من داياك المدرقو يهي قن باواج يمن صوم بمهيبرنو باندنت يسألين باندنت يسون باندنت يمن ناكناونو يهبرت صومنو ناتان لاك صومنو نا واغا يمن يبت تلك صومنو نا قده بزيهينة تونيتا هلا جهوم يسولوتو تساتا في مهون ياسفلغان بزي بصوم ورات صلواتاتين من مون አለበት ምንድነ የምንጸልየው እንግዲህ የማህበሩ ጸሎት ሁላችሁም እንደምታውቁት የነግ ጸሎት የቤተ ክርስቲያን ከካህናቱ ጋራ የሚደረግ የምህላ ጸሎት አለ ያንንም ሁላችሁም በታውቁት ሁላችሁም በትሳተፉ ይሄ ለሁሉም ነው ለካህናቱ ብቻ አይደለምና የምህላውን ጸሎት ጧትም አለ በሰርክ ደግሞ ማታ የምህላ ጸሎት አለ ያንንም بغارة بزماري كل أجنم يمن سألو يسألو توائنات بس كريو لا يكررسال يعني نيايا كل أجهم يمن لا سألو تو تساتا في وجمهون ياسفل لغال يعني انجدي لهون يميقباو يماهيبر سألوتنو يماهيبر سألوت يماهيبر سوم نونا ያንን እንደዛ ማድረግ ያስፈልጋል ቦታውም ደግሞ በቤተ ክርስቲያን ሊሆን ይገባዋል እንደዛ ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አፈጻጸሙ እንደዛ ነው በእምነት ከኛ ውጪ የሆኑት የዚህ ማስሊሙ በዚህ በጾማቸውና በጸሎታቸው ጊዜ በዛ አካባቢ ጠቅላላ የህዝቡ አንቀሳቀስም መንገሩ ሁሉ ይዘጋል እና ያ ማለት ምን ማለት ነው የማህበር ጸሎት በማህበር ነው እኛ ግን እንደዛ አለመርንምና ያንን ነገር መለማመድ ያስፈልጋል ያ ነው መፍትሄ የሚሆነው በማህበር የምንጸልየው ጸሎት በማህበር የምንጾመው ጾም በማህበር የምናቀርበው ምህላ ዋጋ አለው መልስ አለው እንግዲህ ምንድነው የምንጸልየው ማለት ነው ያው ምህላ እናደርሳለን ይሄ እንግዲህ አብረን የምናደርገው ነገር ነው የግል ደግሞ ጸሎት በምትጸልይበት ጊዜ ለየለቱ የተመደበ የጸሎት አይነት አለ ቤተክርስቲያኒቷ የመደበችው እንደው የለቱን እንኳን የለቱ ዳሴ ማርያም መዝሙረ ዳዊት እንግዲህ አንድ ጊዜ 3 2 መዝሙር 3 መዝሙር የሚሆንበት ጊዜ አለ ዳሴ ማርያም የለቱ ዳሴ ማርያም ዳሴ አምላክ ከመዝሙረ ዳዊት ደግሞ 30 መዝሙር 20 መዝሙር እንደዚህ ያላችሁ ይሄ እንግዲህ በዘወትር በየቀኑ የሚጸለዩ የጸሎት አይነት ነው እንግዲህ በዚህ ሀገር ደግሞ ብዙዎቻችሁ አይመቻችሁም ጊዜው ከሥራ ጋር የተያዘ ነው የ
بيتسب قدال ليلام ليلام سلالة لزا أجلس ألوت لما أدرك بقل لما تدركوت يزوتن ألوت كبس مام جمرو ناكتك أبونا زم سميات ألوت هاي مانوت قدوس قدوس سبحات الآب سلام لك بلاشو ماريام دنگر نسيت يميلون ناكين وناكان دوان ونداسي ماريام وستوان أدرساتشو يودي سبوا ملايكت يودي سبوا ومسادس يبيلا يميلون نزين سوستون لا شكلا يميهون نزين انكدي زوتر يمتادر قواتشو ناكشو تجعم ماري بمزمور داويت هايا سلاسا مزمور كمرقم كزيوس ما تمرتو تمرتو تقمتوان انكدي لسنيو يتزقاجو مزمور عرات مزمور عمست مزمور هيا هولد لما أكسنيوم لا روم لا مسلم لا كلامي لا هدم إن دزيو تدرجو باشرو نزين نقولش بقل نقولي بقل لما تأتي سؤالات ما متدرجو بدك زي يعني تقلا لا هون كذي سلعي لا شو من نزين وصل لا شو ستابوكو سؤالات تدرس لا شو نقولي هي بمعبر هو لا يشنم يمني سألون مهونه باندنة منفسو يجنانيان هايلو يجنانيان سأجاو يجنانيان نا بزاينت هنيتا هون عند هون انا كبرم واغام يمنا سبونا من منيو نجر هلو تفسع من اللي هون من اللي نورو ميشلونا انجليز اولو توتشو نزي هون الو تي ورغتو ان باتناتا لن انتون زرزرون لما جنت اندتشلو بمن عينت هنيتا انا مسالي من مسألة يميجباو، إنكدي مسوم مسألة إنكدي وغنوتشي، تلقونا غير يكرتا يميلو نغيرنو، بزاوستنا إنكدي منور يميجباو، يعني ماسب ماسلا سلا أسفل لقال. نابت شالمتن صومونم سن صوم بزوج بزي بصومو بيانس عند أمست كيلو كنسالو عشر كيلو كنسالو بلو يمياسوالو صومون ليلا نجر يميتكم بث عال عند الزاهد اللي موجنوشي إيه صومو كجزافير غارا يمنغناني بث بمنفس يمنغناني بث علامه يميونه يانو يعني لو بتف يميونه نجر يهون يشلال من مش غير لهم جن علامه للنادر جمي جباو بزيس ام اهنن نادر جي نزي نجروش تكبارا يادر قالو بلاني من نادر جو مهون على بث صومو يا إقonomي ما دانيا ليهون أي جبام ما من صوم بتجزي كرساتين إمان بلاكونا مساتين إمان بلاكونا يا يترامو غنو تشالو غنو تشاتين كرس مسا يمماكو راتم نالبات بولا تنيا بسوس تنيا وكنم ميا غنيو ينور ليهون ألنجي يه شكرال إن يعني نقولي يمنس أمون صوم ينيا هذا اللي منا يا إخزافيرناو يعني لنا دي أناس كمتن ياو زين بيتك رسانة أشني بقعد راقو توال نانتا لما متفلقو تاجر بيتلكاشو لا ترى مستوى شيء مدر سبب منكر مازجع يتنجي صومو راسو يا إقonomي متبقى لهون يميجابو على مون إنه نقولي بس أمو كورس مسا يمان بلاكونا يقصاتنا مساتنا نصبن لنريان مستت ياسفل لقال صومم بمناينة نتانا ميهانو بان قايدو لبنا ان قايدو لبنا مالت من مالتنو اهون زاري قداسي وسي قدس سمتاتشو هال دياقونو بسماهي هالو لبكمون هالو وو بسماهي هالو لبنا يا نونغدي يا مالت من مالت نو من فساتين عيم روحين هلينين باتك علي كمان غرانا ميونو كجار غرانا ميونو
بان كايدو لبونا بوست آتشن بمنفس آتشن منالبات صنوت راسو يانن يكزيافيرن دنك سراوچن ماسب ماسلاسل صنوت يانو بسراچن يالن بمنگرلا يالن بمنيتاچن يالن ماسلاسل ماسب ستهدم ستتنيام ستكمتم ستقومم من دون ميلو اترسا تذكرو تغزيابير املاككا يا املاكن اغزيابيرن ماسبن اتتو ماسب بوستاچن يمناسبو يا غنينت يمنفس غنينت كغزيار غارا كالمتا يا برهان ايبرام وغنوچي ሁላችሁም ምሁራን ናችሁ ብዙ ነገር ታውቃላችሁ ይሄ ምናየው መብራት ሁለት ነገሮች ተገናኝተው ነው ሁለቱ ነገሮች ሳይገናኙ ቢቀሩ ምን ነው የሚሆነው አይበራም ጨለማ ነው የሚሆነው አይደለም እንዴ እንደዛ ነው የመንፈስ ግንኙነት ከእግዚአብሔር ጋራ መደረግ አለበት ያ የመንፈስ ግንኙነት ከእግዚአብሔር ጋራ ካልተገናኘ أهون لهاجراتين يمنصليو يمنصومو لبيت الكريستيان أتين يمنصليو يمنصومو لازدش لابا بيت الكريستيان يمنصليو يمنصومو زملو دكام بتشان ميهونو ألتغنانيم ليبرا ألتشالم سل ألتغنان جاي برام كالم الرادمو بتشل ماوس مرسيلم نا ياننم ياسبن مهون على بدنا صلوات بمنصلي بتغزي صومن بمناسب بتغزي يا صلوات مالت مالت ماسب لذي يكو نو غيداچن مدانيتاچن يسو كريستوس اچر صلوات امون زب سميات يا اكو اچر صلوات نو كلن 81 مصايفتن بمولو يياز نو يا اچر صلوات اباتاچن نو يانن ادا اباتاچن نو بمنل بتغزي አባት ምን አይነት አባት ነው ይያሰላሰን ይያሰም ታላቅ አባት ሩሩ አባት ቸራ አባት ሃያል አባት አድራጊ አባት ዘላለማዊ አባት የመንግስቱ ወራሽ አድራጊ አባት ብለን ስናበቃ ያንን በውስጣችን እናስበዋለን እናስላስለዋለን ግንኙታችን ከማን ጋራ ነው ከእግዚአብሔር ጋራ ነው እና እናመሰግነዋለን ይትቀደስምከ وأسجد ببركة لبيه أنزل سئل مرت هذه أكا داويت نبيو داويت وأسجد ببركة لبيه أنزل سئل مرت هذه أكا بلبيه أبرك بلبيه قلبت لانت أسجد الله كانت مرتنا يلم من كنا يعلو يعني بوست أчин يمن نادرجو بمنفس أчин كجزار غارا يمن جنانيون يعني نو يمياس أجو بس جا يمن سجدون ሳይሆን በውስጣችን በመንፈሳችን ከእግዚአብሔር ጋራ ያለን ግንኙነታችን ያንን ነው የሚያንጸባርቀው ያ ግንኙነት ከሌለ ድካማችን ሁሉ ከንቱ ነው የሚሆነውና በዛ አይነት ሁኔታ ጸሎቱን እንድናደርገው ነው ባንቃይዶ ልቡና ማለት በቃ በውስጣችን በመንፈሳችን እግዚአብሔርን ያሰም እናደርገው ነው የሚሉ በሰቂለ ህሊና ህሊናችንን ወደ ሰማይ በሰማይ የምትኖር ስምህ ይቀደስ በምንልበት ጊዜ ሰማያዊውን ነገር እናያለን ያንን የማያልፈውን ነገር እናያለን መላእክትን ሊቃነ መላእክትን እናያለን ኢየሩሳሌም ሰማያዊትን እናያለን አባቶች እኮ ሲበቁ 10 ማይረጋት የሚደርሱት በዛ አይነት ሁኔታ ነው ስሉስ ቅዱስን ተገልጸው እናያቸዋለን ህሊናችን በሰማይ ነው በውስጣችን ነው ከእግዚአብሔር ጋር የምንሆነው ያ ነው እንግዲህ ወገኖቼ ያ ዘላለማዊ ያ ሰማያዊውን አስቡ ይሄ የምድሩ አይደለም የምድሩ ማላፊ ነው ያ ሰማያዊ ግን ዘላለማዊ ነው ባንቃይዶ ህሊና ሰማያዊውን መንግስት ሰማያዊውን ህይወት ሰማያዊውን ነገር ይሄ የምድሩ እኮ ምንም አይደለም እኮ ምንም እኮ አይደለም ምንም አይደለም በነቂያ ህሊና የሚለው
يعني سماياويون نجر أسبو يا سماچو يعني أدرغو صلوا تاچن إن دزاي هونن دونه كجزافير غارا يجنانيال بمنفس أما كاينتنو ليجناني ميشلو بمنفس أچن بوست أچن هو جزايرن ناگنيو يمنچلو يا بوست أچن أملاك أچن كالا غنينو فكرو يلم فكرو يلم فكرنو اغزابير فكرنو اغزابير فكر كونا يعني فكرون لنقمسو يجبان يا فكرون يمنقمسو دمو بمنفس غزواتشن نو بمنفس اوي هيوتاتشن اماكاينت يمنادرغو انقسقاسي نو يعني سماياويون هيوت يعني بنقيا هلين امانت هليناچون بمانقات سماياوين نغر بماسب بذا عينت ادرغوت نو ميلو بان بان سا بان بان سا او غنوچي انغدي يمصصت منفس بوستاچن اندي نور ياسفلغان كلاچنم بهاطيات مايبل يالتمتا يلم تنشوم تلقوم بهاطيات يتمتا نو اغزابير املاكي هوي بلنسنا بقى بصلوت بمنقوم بتغزي بهليناچن ودملاكاچن بنقرب بتغزي بان بان الصحا تنش طبتا ياسفلغان بان بان الصحا بنصحا انبا قداسيو ياسامروال سلازي سلا انبا بمناغرب بتغزي يوحنس افورق يي القصو نو بوستاچو القصو نو نا يا نو انغدي بسقينا هلنا بان بان الصحا بان بان الصحا هونن يمنادرغو صوم صلوات ملس ياغنيال معناتنو نصحا ان بان الصحا ان با يالتقلقلبت نصحا نصحا ايدلم داويت منيتاين بنباي من ادركوت اراسكوت منيتاين بنباي اراسكوت اه اندزا نو حاتيات سرتو بالموالون وداجون اسجدلو كذا بوحالا يا يسراو حاتيات يا يسراو ونجل الاسقمطوم የነብዩ የናታን አንደበት የነብዩ የናታን የነሳህ ጥሪ አስጨነቀው አለቀሰ አነባ አው ይቅር አለው ያ ነው ጴጥሮስን እናስብ አላቀውም ብሎ ይለምን አላቀውም ያምትዩን አላቀውም ያን የምትለውን አላቀውም ممري كانت غارا موتالو كانت غارا سكلالو إيالا يميلو سوهي ألاكم ألنا من الرجاء أملاكون كادو دورو جوه يا يدورو جوه دمس ينسها منفس بوستو أمتا تنسك السك ألك أسا جزافيري كرالو أبوتو ملسو ينسها أنبا أنسها يانو غنوشي أنيت تبتا زللا أنبا كتلك كبزو كبزو وها كبزو سامونا كم بيأس أدانكر يبلت متات بن متانس آياتشي ينسها أنبا أنبا أنسها نونا غدي بسك الى هلينا بان قادو لبونا بسك الى هلينا بان بان الصحا هونن نو ينن صوم ينن صلوات ينن يصوم غزي ما سالف يميجبان يمنصلي لاچو نغروچن ريسوچالون
لهاجراتين لويدة كريستياناتين دزدي شاطبة بيدة كريستيان نزي هون علو صلوا تاتين دمو ببناية مهون علبت بان كايدو لبنا بسكي لهلنا بان بان السا نزي نغروش منور علباتشو أو إنجدي النزين يا من سألي أشون يا زرزر ما أنت زرزرون أو تشيل أشوا له مزمور داويت بمتانة ببت كذي مزمور داويتن من دنو يا ملوك تليني من دنو راسون يا سبعة شو ترقوم وقبت أشوا بمتانة ترقوم ببت كذي راسو هي سبعة شو حال ودزا ودا ميجان عني ودا يا منفس قلنا نتو ودا ميادر تونا قد يوصل أشوا حال يانن ياسباچو ترغم غبطواچو بمتاترغبط گزي انديو يا گبروت ام ببن چرسنال يميلو ادلم يا يتقمم اندون عرفت نگر انكون منالساچو يان ياسباچو مادرگو يا تلك صلوت نو اون زمان سواتن بمول انكون مچرس باتونو تقدسم كسمو يقدس مسل ادرگلني بيقنو اداديس نگروچن اگزابير يادرگلنيال مثل هذا الرجل بيقنو يمايو برهان بيقنو يمقو مقب بيقنو بيدكيكو يمسات ان يهير ياهولو اكزيافيرن اندامسا قني هذا الرجل يانو نونجدي ما سمنو اكزيافيرن بمنامسا قني باتكزي بزاوست بوست اجن يمناسبونا كاكزيافير قاران لياقنا ين يميشن يانو لينكو مجنانيو يانو ياي هوندونا وتيتاما كريستيانوچ انهونالن لمن نادرغو لمن درغو نغرونو ملس يسطنال اناغنيالن نا يانو اون زو سمات انكون قرسن مانبب انكون بانچل اندو گماشن انكون اندزا گزي ما بنورن مولو قن بزاينت ما سالفنو يعني الملوك أن بمن نسالف بتجزي نجارو يجبان كسجارة يتجنانين بمنفس يمن نادرجو نجار مهون على بيت بزيو قرمان قراشن قديس أولاد بمن نسالف بتجزي إيه نناون ورهاس أمون قتاش مرايت أشين يسوع كريستوس نو يس أمون بلنان بميز أم بتجزي، نديت أمو، نديت أمو، يميلون، وده قدام، توصلنا ميلون، نديت أمو، بس أمو جزي كز أمو حالا من متعبت، صوت أرستهات آون، دل ليانة ليادر جيتشالو، كز أم مهالانو، صوتو أرستهات آون. عالم زاري مفتن بد اني ان انت يمن فتن بد سوستون عرسات او دلي على الرجل بس ام اما كاينت نو نزا سوستو عرسات او زاري ملاحشن يمن فتن بد نو سست لاني بشاي هون اني بشاي لتكم اني بشاي لتاي اني بشاي للسما يا سست نو تبيت ما ننقاي درسال انديني الله وكي اللم انديني الله استواهي اللم سادمو من دنو سوا استواهي نو سوا واكي نو من مكواهي دنم ما استواهلو اللو ينورا يتفال نبرتو غنزبو اللو يلم يتفال تنانتنا نبرو زاري اللوم يه من نايوار اللم دي بزمن اچين بزون اگر ايتنال سوس موتو غاشا ينبرو ما همسا غاشا ينبرو بزو نبرو يدي هون كرمان مريت يميقم بزو نبرو نغر انزا ازغاجس لني ديجوچاچو نبر اسبو ينبرو كن يا الهون انكون با يانن مريتون يانن ليتقمو بت يقرنا لمقابر انكون البقم وغنوچي انيا منم يلنم بادونن بادو يالن بنور اغزابير يالن بنور زلالماوي املاك ياننو بوستاچن ماسقمت مانور
የሚገባን እንግዲህ የትዕቢት መንፈስ እንግዲህ ሶስት አረስታውሮ ስንል ስስት ትዕቢት እነዚህ ሶስት አረስታጣው ዛሬ ዓለምን የሚያምሱ ናቸው ፍቅረ ነዋይ ይሄንን ንብረት ይሄንን ሀብት ይሄንን ወርቅ ለኔ ብትሰግድልኝ ላንተ አደርግልሃለሁ ነው ያለው ይሄ ነበር ፈተናው ያ እንግዲህ የአምሮት ጉዳይ ነው ያይን አምሮት ነው ያንን ባገኘው ያ ለኔ በሆነ እንዴ ሆኖ ምንድነው የምናገኘው ምንም እኮ አይደለም ምንም ነገር እኮ አይደለም ወገኖቼ ምንም አይደለም እስከምንደርስበት ድረስ ገንዘብ አጥተን ከሆነ ያንን ገንዘቡን እስከምናገኝ ድረስ ወቀት ደግሞ ያን ወቀቱን እስከምንደርስበት ድረስ ነው ከዛ በኋላ ያ ምንም አይደለም ባዶ ነው ሰው ባዶ ነው ሙሉ የሚሆነው ግን እግዚአብሔር ከሱ ጋራ ሲሆን ያ ንብረቱም ያ ሀብቱም እግዚአብሔር እንደሚወደው እግዚአብሔር እንደሚፈልገው በአግባብና በስርዓት እንዲጠቀምበት ያደርገዋል በምድራዊ ህይወቱም ተጠቃሚ ሆናል በሰማያዊ ህይወቱም የኢየሩሳሌም ሰማያዊት ወርሶ ይኖራል እንግዲህ እነዚህን ሶስቱን አርስታጣው ድል ያደረገው ከጾም በኋላ ነው ወንጌልን የሰራው ወንጌልን ማስተማር የጀመረው ወንጌልን የሰራው ከምን በኋላ ከጾም በኋላ ነው ኢየሩሳሌም ሰማያት የምታገባ ወንጌል እናንተ ሸክማችሁ የከበደ ወደኔ ኑን ያሳርፋችኋለሁኝ እስማሩቴን ይሰናይ ቀንበሬ ልዝብ ወጾሬን ቀሊል ሸክሜም ቀሊል እኔ ያሳርፋችኋለሁ እረፍተ ነፍስን ሰጣችኋለሁ ኑ ወደኔ የምትል ወንጌልን ያስተማረው የሰራው ከጾም በኋላ ነው ወገኖቼ እኛም አንድ ነገር ስንሰራ እንደ አባቶቻችን ነቢያትም እንዲያደርጓል በዛው መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄንን አድርጓል እኛም እንደዛው እናድርግ የማይበር ጸሎት ባንድነት ይሄንን ያብይ ጾም በዚህ አይነት እናሳልፈው እስቲ እያንዳንዳችሁ የራሳችሁ የምትሹት ነገር አለና ያንንም አስቀምጣችሁ ያዙት በማስተዋሻችሁ የሀገራችሁንም የቤተክርስቲያናችሁንም የዚችን ያጣ ቤተክርስቲያን ጉዳይም እንደዚሁ ያዙት በዛ ላይ መጸለይ ነው መጾም ነው እና ቀደም እንዳልኩት እንግዲህ ጾማችን ጸሎታችን በአግባብና በስነ ስርዓት እንዲሆን ያስፈልጋል በውስጣችን በመንፈሳችን በልቡናችን የቅሬታ መንፈስ ካለ ያን ሁሉ ለእግዚአብሔር ወደዛ እናስረክበው እንቶ እቺን ጾም በዚህ አይነት ነው የሚይዘው ብለን እናስብ አው እንግዲህ ይሄንን ጾሙን በመናስብበት ጊዜ ሕማማተ መስቀሉንም እናያለን ጾሙን እናያለን አስተማረውን ትምህርት እናያለን የተጓዘበትን ጉዞ ሁሉ የምናይበት ነው ክርስቶስ ወደዚህ ዓለም በመጣ ጊዜ ያደረጋቸውን የተጓዘባቸውን ከጾም በኋላ ምን አደረገ የተራራውን ስብከት አንቀጸ ብፁዓንን አስተማረ ሰራ ምሳሌዎችን በምሳሌ አስተማረ ወንጌልን ያን ሁሉ እንዳስሰዋለን በአይምሮአችን ጸሎት በመናደርግበት ጊዜ በመናስበው ጊዜ ይሄን ሁሉ ነው የሱን ስራዎች ነው የምናስበው የክርስቶስን ወደዚህ ዓለም መጥቶ የሰራቸውን ስራዎች ነው የምንዳስሰው የምናስበው በዚህ በጾምና በጸሎታችን ሁልጊዜም የምናስበው ሊሆን ይገባል ግን አሁን ራሳችንን ለዚህ ነገር አድርገን ስናበቃ በቀጥታ በመንጠይቀው ጥያቄ ላይ አተኩረን የምናደርገው የጾም የጸሎት ጊዜ ነው የሚሆነውና ከዛ በኋላ እንግዲህ መከራ ሕማሙን ሞቱን
ስቅለቱን ሁሉ እናስባለን መስቀሉን በፊታችን እናስቀምጣለን ያን ሁሉ እናስባለን በውስጣችን የምናስበው ከሱ ጋር የምናደርገው ፍቅሩን እናስባለን ምን አይነት ታላቅ አምላክ መሆኑ ታላቅ ጌታ መሆኑ ያን ሁሉ እናስባለን እንግዲህ በዚህ አይነት ሁኔታ እንድንጾመው ያስፈልጋልና እንግዲህ እግዚአብሔር በመጨረሻ ላይ እግዚአብሔርንና ምንድነው ፍቅረ እግዚአብሔርና ፍቅረ ቢጽን በመላበስ ይሁን ይላል። ፍቅረ እግዚአብሔርና ፍቅረ ቢጽን በመላበስ ይሁን። ፍቅረ ቢጽ ምንድነው? ፍቅረ እግዚአብሔር ምንድነው? ፍቅረ እግዚአብሔር የሚባለው እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ሰውነትህ በፍጹም ሐሳብህ በፍጹም ህሊና ውደደው ወካሪታህን ተትመስላ ሁለተኛው አደሞችን የምትመስላት ወንድምህን እንደራስህ አድርገህ ውደድ። የትኛው ነው የሚበልጠው? የትኛው ይበልጣል? ወንድምህን እንደራስህ አድርገህ ውደድ ነው። እግዚአብሔርን ግን በፍጹም ነፍስህ በፍጹም ሰውነትህ በፍጹም ሐሳብህ። እግዚአብሔርን የምንቀድመው እግዚአብሔርን የምናስቀድመው ምንም ነገር ሊኖር አይገባም። አብዛኛውን ጊዜ ብዙውን ጊዜ እኛ የምናስቀድመው አሁን እግዚአብሔርና ልጅን እዚህ ያስቀምጠው ሲያበቁ ማን ነው ቢሉኝ ልጅን አስቀድማለሁ ሰው ነኝና ያ አይደለም። ምናስቀድመው በፍጹም በፍጹም እግዚአብሔር ነው። በዚህ ዓለም ያለው ሁሉ የኛ የሆነ ሁሉ ከእግዚአብሔር የሚበልጥ ምንም ነገር የለም። ከእግዚአብሔር በኋላ የሚሆን ነው። ወንድምህን እንደራስህ አድርገው ውደድ ነው የሚለው። እግዚአብሔርን ግን በፍጹም ነፍስህ በፍጹም ሰውነትህ በፍጹም ሐሳብህ እስከ መጨረሻው ድረስ ያንን ማድረግ የሚገባ መሆኑን ነው። እንግዲህ እግዚአብሔር አምላክን በፍጹም ሰውነትህ በፍጹም ሐሳብህ ውደድ ይላል። እግዚአብሔርን መውደድ ማለት ነው ወንድምህን እንደራስህ አድርገው ውደድ። እንግዲህ እነዚህ ሁለት ነገሮች ብዙ ጊዜ እናገራለሁ። እነዚህ ሁለት ነገሮች በመጻሕፍት በሙሉ መጻሕፍትን ብታነቡ ከነዚህ ከሁለቱ የወጣ ምንም ነገር የለም። በእነዚህ በሁለቱ አማካይነቱን የሚካሄደው ሁሉም ነገር ከእግዚአብሔር ጋራና ከሰው ጋራና ከእግዚአብሔር ጋር አብሮ የሚሄድ ነው። አይደለም ቅዱሳት መጻሕፍት ልብ ወለድ መጻሕፍትንም ብትወስዱ የታሪክ መጻሕፍቶችንም ብትወስዱ እግዚአብሔር የሌለበት ሰው የሌለበት ታሪክ የለም። እግዚአብሔር የሌለበት ሰው የሌለበት ልብ ወለድ የለም። እግዚአብሔር የሌለበት ሰው የሌለበት ፍልስፍና የለም። እነዚህ ሁሉ በእነዚህ በሁለት ነገሮች ጸንተው የሚኖሩ ናቸው። እግዚአብሔር አምላክን በፍጹም ነፍስ በፍጹም ሰውነት በፍጹም ሐሳብ በፍጹም ህሊና ውደድ። ወካሊታይን ተትመስላ ሁለተኛው አሷን የምትመስላት ወንድምህን እንደራስህ አድርገህ ውደድ። በላ ክሌቲ ትእዛዛት ተሰቅሉ ኩሉ ኦሪት ወነቢያት። በእነዚህ በሁለቱ ትእዛዛት ኦሪትም ነቢያትም ምን ሆነዋል? ጸንተው ይኖራሉ። በእነዚህ ይፈጸማሉ። በቃ በእነዚህ ይፈጸማሉ ነው የሚለው የእግዚአብሔር ቃል። እና እንግዲህ እነዚህን ፍቅረ እግዚአብሔርና ፍቅረ ቢጽንም በዛው እንድናስባቸው ነው። እግዚአብሔርን እንዴት አድርገን ነው የምንወደው? ሰውን እንዴት አድርገን ነው የምንወደው? የትኛውን ሰው ነው ወንድማችን የምንለው? ጠቅላላ ሰው የሆነውን ሁሉ ከሌ ከሌ የሚባል አይደለም። ፍቅር አንድ መጽሐፍ ሳነብ ፈሳሽ እንደ ፈሳሽ ወንዝ ነው ይላል። ፍቅር እንደ ፈሳሽ ወንዝ ነው። ፈሳሽ ወንዝ ቦታ ይገድበዋል? ስፍራ ይገድበዋል? ምንጭ ያለው የሚፈስ ውሃ አይገድበውም። አባይን እንውሰድ። የአባይ ውሃ የት ሄዶ ነው? ዘር ይቆጥራል? አይቆጥርም። ተራራ ይቆጥራል? አይቆጥርም። የት አልፎ ሄዷል? ሱዳንን አልፎ ግብፅ የሚወጣ ይወርዳል። ፍቅር እንደዛ ነው። ሁሉንም እንደዛ አድርጎ ነው የሚያየው። ወንዝ ቆሻሻው ሁሉም ነገር ይወርግበታል። ያን ሁሉ ይዞ ይጓዛል።
فكر النزانو فكر منم يميوسنو نغري يلم فكر اغزابير فكر بيص يبالالو قدوسات مصاحيت بنزي بهولتو يتستكاكلونا يتيازو ناتشو تودداچو ميمنان انغدي ينن يصوم غزي كاملاكاچن كزيابير غارا بفصوم لينا بان قايدو لبونا بان بان الصحا بمهون لهاجراچن لبيتا كريستياناچن لزيج اطبا بيتا كريستيان لراساچن يتغدانبت የምንሸገርበት ብዙ ነገር አለ እኔ ራሴ የምሸገርም ብዙ ነገር አለ ያ ሽግሬን ሁሉ የማቃለልበት እንዲሆንልኝ ያስፈልጋል አንድ ነገር የምናመርትበት የምናገኝበት የምናስተላልፍበት ነገር እንዲሆን ያስፈልጋልና ፍቅረ እግዚአብሔርና ፍቅረ ቢጽ ይኖር ነው እንግዲህ ቀድም የጴጥሮስንና የዳዊትን ምሳሌ አንስቼ ነበር ነዛን ጅነቱን ለማሳወቅ ያህል ነው ጴጥሮስ በፍቅረ እግዚአብሔር ነው የወደቀው ጴጥሮስ በፍቅረ እግዚአብሔር ነው የወደቀው ምን ሆኖ ነው የወደቀው አ አላቅህም ብሎ አላቅህም በማለቱ ምን ጎደለበት ፍቅረ እግዚአብሔር ጎደለበት ባዶ ሆነ አጣ ከዛ በኋላ በነሳ አማካይነት ባንባንሳ አማካይነት ያጣውን ነገር አገኘ ፍረቢጽን በመናየበት ጊዜ ማንን ነበር ምሳሌ ወሰር ነው ዳዊትን ወስደናል ዳዊት ምንድነው የጎደለው ፍረቢጽ ነው የጎደለው ኦሪዮን አስገደለ የኦሪዮን ሚስት ደፈረ ያ ፍቅረ ቢጽ ነው አንባ አነሳ ተጸጸተ አለቀሰ እግዚአብሔር ይቅራለው እኛም እንግዲህ በግል የተጎዳንበት በግል የተሸገርንበት ነገር ካለ ባንባ አነሳ አማካይነት ያንን አስወግደን የትንሳኤ ዕለት ሁላችንም በአንድነት ለቅዱስ ቁርባን ቀርበን ኢየሩሳሌም ሰማያዊት ተሳታፊዎች ለነሆን ያስፈልጋል ፍቅረ እግዚአብሔርና ፍቅረ ቢጽ በመላበስ ይሁን ይልና ለእውነት የተዘጋጀ ህሊና ለመዳን የተሰበረ ልብ ያድለን ይላል ለእውነት የተዘጋጀ ህሊና ለመዳን የተሰበረ ልብ ያድለን ለእውነት ተዘጋጀልና ለመዳን የተሰበረ ልብ ያድለን ስሙ የተመሰገነ ይሁን መልካም የጾም ጊዜ እግዚአብሔር ከሁላችን ጋር ይሁን